can't even get to cross. ሰላም እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ወደ ዛሬው ቶፒክ ደግሞ ስንመጣ የዛሬው ቶፒክ የሚሆነው እንዴት ነው በብዛት ሰው ቪዲዮ ኤዲተር ይፈልጋል እና በብዛት ደግሞ ያሉት ቪዲዮ ኤዲተሮች ወይ ትራያል ቨርዥን ናቸው ወይ ደግሞ ዋተርማርክ ከታች የእንትኑ የኤዲተሩን ስም ሎጎውን የምትሰሩት ቪዲዮ ላይ ይከትባችሁና የሆነ የሚያስጠላ ነገር ያደርጉባችኋልና ያመጣላችሁ ዛሬ ያመጣላችሁ አፕሊኬሽን ኦፕን ሾት ይባላል እና ይሄ አፕሊኬሽን ፍሪ ቨርዥን ነው ማለት ነው። እስከፈለጋችሁ ድረስ መጠቀም ትችላላችሁ። ብዙ ፊቸሮች አሉት እና ዝም ብዬ ሃይላይት ኢንስታል አድርገውና ሃይላይት አሳያችኋለሁ። እሺ አሁን ዳውንሎድ ከምናደርገው ሊንኩን የኦፕን ሾትን ሊንክ ዳውንሎድ ሊንኩን እታች አስቀምጥላችኋለሁ። ዳውንሎድ አድርጉት። በጣም ቀላል ነገር ነው። ከዛን ዳውንሎድ ካደረጋችሁት በኋላ ትከፍቱታላችሁ። ኦፕን ሾትን ትከፍቱታላችሁ። የስ ትሉታላችሁ። ከዛን እንግሊሽ ትመርጣላችሁ። ኦኬ ማለት ነው። ከዚህ በኋላ accept next ከዛን next ከዛን create desktop shortcut ትሉትና next install። አሁን ይሄኛው ኢንስታል ስቲክ ፈጣን ከሆነ ፖዝ አላደርገውም ቪዲዮን ፈጣን ካልሆነ ግን አደርገዋለሁ። ለነገሩ ፈጣን ስለሆነ ይለቅ። ኦኬ ፊኒሽ በሉት። ኦኬ ከዛን አሁን ቲዩቶሪያሉን ማየት ከፈለጋችሁ ኔክስት በሉት ይነግራችኋል እያንዳንዱን ነገር። ግን የምታውቁት ከሆነ ሃይ ቲዩቶሪያል በሉትና ቀጥሎ አሁን ይሄ ዲስፕሌው ይሄ ይመስላል። ላይክ የኦፕን ሾት ከፍቱት ይሄ የሚመጣው አሁን እዚህ ጋር ፕላስ ሚል ይታያችኋል። ፕላስን ስትነኩት ኢምፖርት ፋይል ኢምፖርት ለማድረግ ነው የሚጠቅማችሁ። ያው ቪዲዮ ነው በብዛት ኤዲት የምታደርጉት በዚህ ፎቶ ማለት ትችላላችሁ። ግን ቪዲዮ ከሆነ ምንድነው የምታደርጉት? መጀመሪያ ቪዲዮን እንትን ታደርጉታላችሁ፣ ኢምፖርት ታደርጉለታላችሁ። ካስቀመጣችሁበት ቦታ ኢምፖርት አድርጉለትና ክሊክ በሉት። አሁን ለምሳሌ እኔ አንድ ቪዲዮ ላሳያችሁ። እሺ አሁን እንደምታዩት ኢምፖርት አድርጎልኛል። ከዛ ቀጣይ ደግሞ የሆነ ኦዲዮ ወይም ደግሞ ፎቶ ነገር ኢምፖርት አድርጉለት። ለምሳሌ ፎቶን ይሄን ኢምፖርት አድርጉለት። ከዛ አሁን የቀረኝ ምንድነው? ኦዲዮ ነው የቀረኝ። ስለዚህ ኦዲዮ ኢምፖርት እናርግ። ስለዚህ አሁን አፕስቲ ኦዲዮ ጋር እንግባና ኦዲዮ ጋር ያስቀመጥኩት ሌኖቮ ኦኬ ዝም ብላችሁ አንዱን። ስለዚህ ይሄው ሶስቱም ኦዲዮ አስገብቻለሁ፣ ፎቶ አስገብቻለሁ፣ ቪዲዮ አስገብቻለሁ። ስለዚህ ከዚህ በኋላ ኤዲት የምታደርጉት ምናምን የምታቀማብሩት እዚህ ጋር ነው። ከታች የምታዩት ትራክ 5 ትራክ 4 ነው የሚለው ነው። ስለዚህ የመጀመሪያው ትራክ ላይ ምንድነው የምትከቱት ማለት ነው? ቪዲዮ ትከታላችሁ። ስለዚህ ድራግ ታደርጉታላችሁ፣ ትስቡትና ቁጭ ታደርጉታላችሁ። ከዛን ቀጣዩ ላይ ደግሞ ኦዲዮ ትከታላችሁ ከታች። ፎቶ ደግሞ እንዲገባላችሁ ከፈለጋችሁ ላይ እንደዚህ ቁጭ ማድረግ ነው። የፈለጋችሁት ቦታ ላይ ዲስፕሌይ እንዲያደርግላችሁ ማለት ነው። እንደዚህ አይነት ነገር ሲመጣባችሁ ከላይ የሆነ ሰማያዊ ነገር ሲመጣላችሁ ማርክ አድርጉትና ዲሊት አድርጉት። ኦኬ ከዛ በኋላ ትራንዚሽኑ ምናምን ማስተካከል ከፈለጋችሁ እነዚህ እንዳለ ትራንዚሽኖች ናቸው። በፈለጋችሁት ወይ መርጣችሁ ድራግ እያደረጋችሁ ላይ ድሮፕ ማድረግ ነው። ኦኬ አሁን ሌላ የራሳችሁን ደግሞ እዛው ጽሁፍ ምናምን መጻፍ ደግሞ ከፈለጋችሁ ታይትል ሚሊዮን ትነኩና ታይትል አለ ከላይ። ከዛን ከነዚህ ውስጥ የፈለጋችሁትን ትመርጣላችሁ። ለምሳሌ ይሄንን እንምረጥ። ከዛን ይሄው ላይን 1 ይሄው ከዚህ ላይን 1። ስለዚህ እዚህ ጋር ላይን 1 ስታስተካክሉት የፈለጋችሁትን ጽፉ ከላይ ያለው ላይን 1 ይለወጣል ማለት። ለምሳሌ እዚህ ጋር አሁን ጂጂጂጂ ቢጽፍ አያችሁት ከላይ ይለወጣል ማለት። ስለዚህ ላይን 2 ላይን 3 ጽፉና ሴቭ ታደርጉታላችሁ። ከዛ በኋላ ሴቭ ካደረጋችሁት በኋላ እንትን ላይ ትመጣላችሁ ሾው ኦል ሚለው ጋር ፕሮጀክት ፋይል ሚለው ትነኩና ከዛን ይሄው የሰራችሁት ይሄውና ድራግ አድርጋችሁ የምትፈልጉት ቦታ ፔስት ቁጭ ማድረግ ነው። ከዛን እንዳሁኑ ሰማያዊውን ነገር ማርክ ዲሊት። ከዛን አሁን እንየው
ቪዲዮውን ፕሌይ እዚህ ጋር እያደረጋችሁ የጨመራችሁትን ነገርና ነገር እያያችሁ ከሱ ነው ኤዲት የምታደርጉት። ልክ ፎቶ እቺ ማርክ ቀይ ማርከሯ ልክ ፎቶ ጋር ስትደርስ ፎቶን ዲስፕሌይ ያደርግላችኋል ማለት ነው። ስለዚህ በዛው ልክ ደግሞ አሁንም እቺ መታ ልክ እናንተ ኤዲት ያደረጋችሁ ታይትሉ ጋር ሲደርስ ደግሞ ታይትሉንም ዲስፕሌይ ያደርግላችኋል። እኔ ጎትቼ ላምጣውና ከመንጠብቅ እዚህ ጋር አድርጌ ዲስፕሌይ ሲያደርግ እንያ ይሄው ልክ እሱ ጋር ሲደርስ አረጋው ማለት ነው። አሁን ከታችም ኦዲዮ አለ። ኦዲዮ እንትን ከትና ማረክ ከፈለጋችሁ ኤክስ ሚል ምልክት አለ። እሱን ትነኩትና መታችሁ ይሄው እዚህ ጋር አሁን ከት ማረክ ከፈለጋችሁ መቁረጥ ነው። ከዛ እንደገና መልሳችሁ መታችሁ ራሱን ትነኩታላችሁ ለማጥፋት። ቪዲዮንም መቁረጥ ይቻላል። ለምሳሌ ይሄን እዚህ ጋር መጥቼ መቁረጥ እችላለሁ። ከዛ ነው የፈለኩኝ እንደገና ይሄን አጠፋና ይሄን ከፈለኩ ማጥፋት ይሄን ከፈለኩ ማጥፋት እችላለሁ ማለት ነው። ኦኬ በቃ እና እዚህ ጋር እናንተ የቀረውን ተፈላሰፉበት። ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ፣ እመለሳለሁ። ችግር የለውም ማውራት እንችላለን እዛ ላይ እና ምን ነግራችሁ ነው መጨረሻ ላይ ከዛን ጭልክ በቃ ኦርጋናይዝ አድርጋችሁ የምትፈልጉትን ሼፕ ካያችሁት በኋላ ሴቭ ማድረግ ስትፈልጉ እቺ ቀይዋን ትነኳታላችሁ። ከዛን ቀይዋን ስነካ እዚህ ጋር ስም ማስተካከል የፈለጋችሁ ስም ሰጡትና ኤክስፖርት ስትሉት እዚህ ጋር ብሮዝ አድርጋችሁ የፈለጋችሁት ቦታ እንዲያስቀምጥላችሁ ታደርጉትና ፓውዙን ታስተካክሉለትና ኤክስፖርት ስትሉት ያ ቦታ ላይ ያስቀምጥላችኋል ማለት ነው። ስለዚህ ለዛሬ ስለ ቪዲዮ ኤዲተር የነበረን ቲዩቶሪያል ይሄን ይመስላል። ሰብስክራይብ ማድረግ እንዳትረሱ። ያው ኮሜንት ጥያቄ ካላችሁ ግን ኮሜንት ላይ አስቀምጡልኝ። ከወደዳችሁት ደግሞ ላይክ አድርጉ፣ ካልወደዳችሁት አትገደዱ። በጣም አመሰግናለሁ። ቻው፣ ደህና ዋሉ።